ከዛ በኋላ ሶስተኛውን ሰውዬ እንደዚህ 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 ተብሎ ወንጀሉ ተነግሮ ከዛ በኋላ ወሃ ነው የሆነው። ግን ያ ሰውዬ ሞተ። እንግዲህ ያው ተረት ነው ሞተ እና ሶዳ ጥንቅላት ነው ጥንቅላት። ሌላው ጥያቄ ላይ ደግሞ ባያፕሲ የሚያመጣው ሳይድ ኢፌክት ይበዛል፣ ባያፕሲ ባናደርግ ምን ይጎዳናል? የባያፕሲ ጥቅሙ በጣም ኢቨን እኔ ራሱ ልጅ ሆኜ የማስታውሰው በጣም ብዙ ሰው መሞከሪያ መማሪያ ሊያደርጉን ባያፕሲ አሉ ምናምን እያሉ ሰዎች ሲያወሩ ሰማለው እና ሰዎች እንደዚህ ብለው መጠየቃቸው ኡነት በብዙ ሰው ጭንቅላት ውስጥ ያለ ነገር መሆኑን ነው እንዳስተውል ያደረገኝ። እና የባያፕሲውን ዲፕሊ ለማስረዳት ባያፕሲ እዛ ጋር ወስደው ባያደርጉ በቼክ ባያረጉ ኖሮ ሙሉ ለሙሉ ኢቭን ለኔ ካንሰር ነው ብለው ለመንገርም አይችሉም። የህክምና እንትኔንም ትሪትመንት ፕላኔንም ማድረግ አይችሉም። እና ባያፕሲ ደግሞ ወደ ሌላ ቦታ ስፕሬድ እንዲያደርግ ቶሎ እንዲያድግ ያደርጋል የሚልም አስተሳሰብን ለመፍታት ደግሞ እንደዛ ቶሎ ያደገና ቶሎ ስፕሬድ ያደረገ የሚመስለን ከዛ ከታየበት ካንሰር ከተባለበት ቦታ በመርፌ ሲወስዱ ያ ቦታ ልክ በመርፌ በመነካቱ ተቆጥቶ እንደዚህ ለጊዜው እንደ ማበጥ የራሱ እንዲሁ የመቆጣት ነው እንጂ ከነበረው እድገት ከነበረው ሂደቱ የተለየ እድግ ብሎ አይደለም። እንደዚሁ ያው የነበረው ስለተነካካ እዛው ትንሽ ተቆጥቶ ቁጭ ይላል እንጂ ባያፕሲ ካልወሰዱ ምንም አይነት ለኛ መፍትሄ አያደርጉም። እና ኢቨን እኔ ራሱ በቃ በጣም ኪዩሪየስ ሆኜ ባያፕሲ ከወሰደሽ በኋላ ለማየት ምን ያህል ነው እንዱንዱ ጭቅ አድርገውኛል ወይ ብዬ እምትስል ማደንዘዣ ስለተደረገ ያው አልተሰማኝም እንትኑ። ግን እስቲ የወሰዳችሁትን አሳዩኝ ምናምን ስላት የሆነ በእቃ ውስጥ ነው የሚያደርጉት ያንን የወሰዱትን ባያፕሲ እቃው ውስጥ ሊኩዊድ አለ ውሃ ይሁን ምን ይሁን ሊኩዊዷ ውስጥ በጣም ትንሽ ጤፍ ነው የምታክለው። እውነት ለአይኔ ራሱ ቻትና ብላ ነው ሴትዮዋ ያሳየችኝ። እና በጣም ትንሽ ነገር ነው ያው በላብራቶሪ ቼክ ማድረግ ስላለባቸው የሚወስዱት። እና ያ ባያፕሲ በጣም የሚያስፈልግ ነገር ነው ለነሱ። ኢቨን እኔ አይ ዶንት ኖ የሌላውን ቦታ፣ ግን እዚህ ሀገር ያንን ካላደረጉ ራሱ ወደሚቀጥለው ሕክምና እንዲሄድ የሚፈቅዱልኝ አይመስሉኝ። ምክንያቱም ዴር ናት ሹር ካንሰር ይሁን አይሁን ለነሱ ስለሚያስጠይቃቸው ባያፕሲ ቬሪ ኢምፖርታንት፣ በጣም በጣም አስፈላጊ ነገር ነው ለዚህ ሕክምና ባያፕሲ። ሌላው ጥያቄ ደግሞ አሁን በዚህ ሰዓት ሰውነትሽ እንደ ድሮ ተመልሷል ስትይ ያንን ሁሉ ኪሞቴራፒ ያንን ሰርጀሪ ያንን ሁሉ ውጣ ወረድና ህመም ካለፈ በኋላ እውነት ሙሉ ለሙሉ ጉልበትሽ ሰውነትሽ ተመልሷል ወይ የሚል ጥያቄ ነው የተጠየቅኩት። እና እውነት ለመናገር እንደ ድሮዬ ጠንካራ ኢቨን ስፖርት አሁን እኔ ድሮ ስሰራ እኮ ማለት በጣም ጎበዝ ነኝ ባለልም፣ ግን በደንብ እሰራለሁ። እንደው 30 ደቂቃም ከተባለ እሷን በደንብ ዘልዬ ምናምን ጨርስ ነበረ። አሁን ግን በቃ 30 ደቂቃው መቼ ነው የሚደርሰው ብዬ በከዘራ ግማሹን ሶፋ ላይ ቁጭ ብዬ አትሊስት የእጁን እንኳን ልጨርስ ምናምን እያልኩ እዛው እንትን እያልኩ ነው። እና ኢትስ ኖርማል ነገር ነው በቃ። እውነት በጣም በከባድ ነገር ውስጥ ነው ያለፍኩት። ሜቢ አሁን ገና ሜቢ 6 ወርም አልሆነኝም። እየቆየ ራሴ ሰውነቴ ራሱን እያከመ ሲሄድ የበለጠ ለውጥ እንደማይ አስባለሁኝ። እና ያንን ነገርም ለመመለስ ዋንስ ዴ የሚል ሁሉም አይነት ቫይታሚን ያለበት ቫይታሚን ወስዳለሁኝ።
እናንተም ባላችሁ በአካባቢው የፊሽ ኦይልም ካለ ዶክተራችሁን ባላችሁበት አገር ምን ብወስድ የበለጠ ያጠነክረኛል፣ የአመጋገባችን ሁኔታም ያንን ነገር የሚያክመን ወደ ድሮ ጥንካሬያችን የሚመልሰን ኢነርጂ ቡስት የሚያደርግ ነገርን እየተመገበን ወደምናውቀው ወደ ራሳችን ጥንካሬ ከጊዜ በኋላ በአንድ ጊዜ ሳይሆን ጊዜውን ቆጥሮ እየተመለስን እየጠነከርን እንሄዳለን። እና ለሱ ጥያቄ ይሄ ነው መልሲ። ሌላው ደግሞ ሻይ ቡና እንዴት ማለት ብዙዎቻችን አዲክት ላይክ የሻይ የካፌን ቡና ሻይ የመጠጣት ሱስ አለን እና እንዴት ብለን ነው ያንን ነገር ሙሉ ለሙሉ ማቆም የምንችለው ብለውም የጠየቀኝ ሰው አለ። ሙሉ ለሙሉ ማቆም መሞከር መቀነስ ነው የሚሉት፣ ግን ባንቀንሰው ራሱ በጣም ከባድ ነገር ነው። ምክንያቱም እኔ አንድ ጊዜ የማስታውሰው አንድ የእህቴ ጓደኛ ቆንጆ አርጋ ጤብኛ ሽታው ራሱ በጣም ደስ የሚል ይዛ መጣ። ሻይ ተፈልቶ ነው በቃ የምበላው የመጣው ይምጣ ብዬ በሻይ በላሁኝ። እና እኔ ድሮ ምንም ሻይን ይዤ ነው ራሱ አልጋ ላይ እንዲደገፍ ብዬ ጠጥቼ ሻይን ቁጭ አድርጌ ወዲያውኑ እንቅልፍ የሚወስደኝ። ለዛን ጊዜ ግን እውነት ያለ ምንም እንትን በዛ ህመም ላይ ሆኜ 48 ሰዓት ሙሉ አይበዝ አክቲቭ ምንም አንድ ለ30 ደቂቃ አይኔ እንደዚያ እንኳን አላለም። በጣም በቃ እኔ እንዴት በጣም ነው የደነቀኝ ራሱ እንዴት ሲስተሜ እንደተቀየረ እና በቃ ለካ ለዚህ ነው ሻይ ቡና ተጠጡ የሚሉት ብዬ ራሱ ነው የተደነኩት። እና ሻይ ወይ ቡና መጠጣት እኔ ላይ ያመጣው ኢፌክት ይሄ ነው። ግን እናንተም ራሳችሁን እያያችሁ ሜቢ ጠዋት ስትነሱ ትንሽ ጠጡና ሞክሩትና እንግዲህ ታዩታላችሁ በራሳችሁ ላይ ያለውን ለውጥ። ለእኔ ግን እንደዛ ነበር በጣም ምንም አሁንም ራሱ ምንም ላይክ ማታ ቡና አፍልተን ነው ጠጥሰን የምተኛው ስቲል አሁን ካለፈ በኋላ። ግን በዛ ሰዓት እንደዛ አይነት ስሜት ነው የሰጠኝ። ሌላው ደግሞ እድሜ ያልሹ ነገር እንዴት ነው ወጣት ከአንዳንዱ ሰው ወጣት ነኝ እና እንዴት ነው መሆነው? በጣም ነው ወይ የሚከብደው? ሕክምናው ይከብዳል ወይ ለወጣት ስለሆንኩ? አንዳንዱ ሰው ደግሞ እድሜ በጣም ከፍ ስላለ እንዴት ነው የምችለው ብለው ነው የጠየቁኝ። ግን እድሜ ከፍ ማለቱም የራሱ ጥቅም አለው፣ እድሜ ማነስም የራሱ ጥቅም አለው። እድሜ አነስተኛ ሲሆን ሰውነታችን አክቲቭ ስለሆነ ሆርሞኑም ሁሉም የፔሪድ ሳይክሉም ሁሉም ነገር ስላለ ያንን ነገር ለማጥፋት ከባድ ይሆናል። ግን ሰውነታችን ደግሞ ያንገር ለሆነ ሰው ጠንካራ ስለሆነ ብዙ መድኃኒትን ይችላል። መልሶ የመጠገንም አቅሙ ጥሩ ነው እና የወጣት ሆኖ በእንደዚህ አይነት ነገር ውስጥ ለሚያልፍ ሰው ያ ነው ጥቅሙ። ኢቨንዶ ያም የሚዋጋው ነገሮች ቢኖሩ ግን እንደዚህ ላይክ የመቋቋም ኃይላችን ጥሩ መሆኑ ነው። ትልቅ ሰው ላይ ደግሞ መድኃኒቱን ራሱ ብዙ አይሰጡም። ምክንያቱም ሆርሞናዎቻችን ኦልሬዲ እየደከሙ የፔሪድም ሳይክልም እየቆመ ስለሚሄድ አሁን ያንን ፔሪዳችን ለማቆም ወይ ሆርሞኑን ለመግታት ብለው የሚወስዱትን መድኃኒቶች ይቀንሳሉ ማለት ነው። ምክንያቱም በተፈጥሮ ኦልሬዲ ያነሰ ስለሆነ ያንን እንዲያሳንስ የሚያደርግ መድኃኒት አይሰጡም። ስለዚህ መድኃኒታቸውም አነስ ያለ ይሆናል ለነሱ በዛ በናቹራል ሆርሞኑ በመቀነሱ ይጠቀማሉ። ወጣቶች ደግሞ ጠንካራ ሆነው መድኃኒቱ ምንም አይነት መድኃኒት የሚሰጣቸው መቋቋም በመቻሉ ይጠቀማሉ። እና ሁለቱም የራሱ እንትን አለው ጥቅም አለው። በደንብም ደግሞ ብላችሁ ብትጠይቁ በደንብ ያስረዳሉ ዶክተሮቹ። እድሜ እንዴት ነው፣ መድኃኒቱ እንዴት ነው፣
እንዴት ነው የምችለው ብትሉ ለሁሉም እዚህ ጋር እንደዚህ በጣም ከባድ ነው ወይ በቃ ነው በጣም ነው የሚያሳዝነው ይሉ እዚህ ጋር ደግሞ ከልበጥ አድርገው ሌላ ጥሩ ነገር አለው ብለው የሚነግሩን ስላለ እኛ ደግሞ ለጥሩ ነገሩ ብቻ እንደዚህ ጆሯችንን ከፍ አድርገን ሰምተን ያቺም ከባዱንም ነገር እንዴት ሶልቭ ማድረግ እንችላለን የሚል አስተሳሰብ ይዘን ነው መሄድ ያለብን። ምክንያቱም በጀግንነት ያን ነገር ማለፍ ስላለበት በቃ ኦልሬዲ ያ ነገር ተፈጥሯል፣ ማለፍ አለበት። ወደንም ጠላንም በዛ ነገር ውስጥ ነን። ስለዚህ እንዴት ያልፋል? እንዴት ይሄዳል? እንዴት እናሸንፈዋለን? እንዴት ታሪክ እናደርገዋለን? ያንን እያልን ማለት ነው ያለብን ሁልጊዜ we are very strong honestly የሰው ልጅ እንዲሁም አንድ ተረትም እነግራችኋለሁ። ዛሬ በጣም ወረኛ ሆኛለሁ፣ ግን አንድ ተረት አባቴ የነገረኝ የነበረው በድሮ በጦርነት ጊዜ ሶስት ሰዎችን አቆመው የሞት ፍርድ ይፈረድባቸዋል እና የመጀመሪያውን መርፌ ወጉትና ሰውየው ሙትት ይላል ከሶስቱም ቆመው። ከዛ ሁለተኛውንም ደግሞ እንደዚህ እንደዚህ አድርጎ በዚህ ወንጀል ብለው ይጨርሱና ያንንም ሰውዬ መርፌ ሲወጉት ሰውየው ይሞታል። ከዛ በኋላ ሶስተኛውን ሰውዬ እንደዚህ ተብሎ ወንጀሉ ተነግሮ ከዛ በኋላ ውሃ ነው ይወጉት፣ ግን ያ ሰውዬ ሞተ። እንግዲህ ያው ተረት ነው ሞተ እና ሶዳ ጭንቅላት ነው ጭንቅላታችን ማሳመን አለብን። በቃ አሁን ያ ሰውዬ ውሃ ነው የተወጋው፣ ግን ኦልሬዲ ሜይ ሀርት አታክ ይዞት ነው የሞተው፣ ምክንያቱም ጭንቅላቱ መርዝ ነው የተወጋውት ብሎ ስላሰበ ነው። ስለዚህ ጭንቅላታችንን ያ መዘጋጀት አለብን ለሚመጣው ነገር ሁል ጊዜ። ግን ደግሞ ጭንቅላታችንንም ጠንካራ ነኝ አይዞን በቃ ነገና ያለው ያልፋል፣ የማያልፍ የለም። ሁልጊዜ የበላዩን ሳይሆን የበታችሁን እንዲስ ብሆን ኖሮ ተመስገን ምንል ከሆነ ጥሩ እንሆናለን። እና አይዞን። የዛሬው የመጨረሻ ጥያቄ የማረገው ያው ይኖራል ከዚህ በኋላ እንዲሁም በደንብ መጠየቅ የምትፈልጉት ነገር ከእንደዚህ አይነት ነገር ጋር የተያያዘ ካለ እና እኔ መመለስ የምችለው ነገር ካለ ጠይቁኝና ኮመንቶቹን አይቼ በደንብ ስክሪንሾት አድርጌ በደንብ ኦርጋናይዝድ ሆኜ በደንብ እንደምመለስ አስባለሁ። ግን ይሄኛውም ሌላ የተደጋገመ ጥያቄ ደግሞ መቼ ነው እህትሽን የምናያት? መቼ ነው የምታቀርቢያት? ለምንድን ነው ድምፅ ብቻ ያሉ ሰዎች አሉ። ያው አሁን ያለነው የፓንደሚክ ጊዜ የኮሮና ጊዜ ነው እና የመንጨባረር መብቴ ይጠረቅ። እኔ አልተዘጋጀውም። ቆይ ተዘጋጅቼ የአስታማሚ ምክር ብዬ በደንብ ኢንተርቪው እያደረግሽኝ ለአስታማሚዎች የምመክረው ቪዲዮ ታዘጋጃለች ስላለች ለዛን ጊዜ በደንብ ተዘጋጅታ የአስታማሚ ምክር ቪዲዮ ላይ በደንብ ትተዋወቃታላችሁ። እንደምትወዷት አስባለሁ፣ ምክንያቱም በጣም መልካም ሰው ስለሆነች። ብዙ እንዳይሰለቻችሁ የዛሬው ጥያቄዎች እኚህ ይመስላሉ። ለእናንተ የጠየቃችሁኝን ነገር በአቅሜ ትንሽን ብትሆን አብራርቻለሁ ብዬ አስባለሁ። በሚቀጥለው እንዲህ ጥያቄ የምመልስበት ቪዲዮ ላይ ደግሞ በበለጠ የጠየቃችሁኝንም ከዚህ በኋላ ኦር በደንብ አይቼ በደንብ ተዘጋጅቼ ኢምፕሩቭ አድርጌ በደንብ ጥያቄዎቻችሁን መልሳለሁ። ሌላው ደግሞ እውነት ከልቤ ይቅርታ ማለትም የምፈልገው እና ለእናንተ ማስረዳት የምፈልገው ነገር ኮመንቶች ስመልስ አንዳንድ ጊዜ አንቺ አንተ እያልኩኝ ኮንፊውዥን የፈጠርኩት ነገር አለ እና እያንዳንዱ እንዲሁም አሁን በቃ ዝም ብሎ እንጀነራል እግዚአብሔር ያክብርልኝ ምናምን ሆኗል። ምክንያቱም አንዳንዱ ዝም ብሎ ኢትዮጵያ ሀገር የሚል አለ። አሁን እኔ ወንድ ነው ሴት ብዬ እንዴት ብዬ እንትን ልበለው እና የእሱ አይነት ኮንፊውዥን መጥቶብኝ ነው እንጂ እንደዚህ ከልቤ ሆኜ ካለመመለስ ሳይሆን ኦር በደንብ ካለማንበብ ሳይሆን እንደዚህ አይነት ኮንፊውዥን ስለደረሰብኝ ነው። በጣም ይቅርታ እንደዛ ብዬ ያስቀየምኳችሁ ካላችሁ መልካም ቀን፣ መልካም ምሽት፣ መልካም አዳር በያላችሁበት ሰዓት በያላችሁበት ቦታ እናመሰግናለን። ሰላም ሁኑ።